የሚሄድ ኢየሱስ አይደለም። እንደዚህ አይነት ነገር የለንም ማለት ስለሌለን ነው ተጠነ ወጣ ነው። ከተሞችን ለምን ተዋለን ታዲያ? ለምን ታዲያ አንሰለፍም? ለምን ታዲያ ምረጡኝ አንልም? ለምን ታዲያ የሌላ ደጋፊ አንሆንም? የማን ደጋፊዎች ነን? የኢየሱስ ነን። ለምን ተውን የምንተወውን ነገር? ኢየሱስ በጣም ከፍ ባለው ነገር ላይ እንዳለ አውቀናለሁ። ይህንን ደግሞ መጽሐፍ እንዴት እንደሚገልጸው ተመልከቱት። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 7 የተሻለ ነው። ለዚህ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 7 አንደኛ ቆሮንቶስ ምዕራፍ 2 ቁጥር 7 ከደረሳችሁበት፣ አይን ያላየው ጆሮ ያልሰማው ከዛ ቀጥሎስ በሰው ልብ ያልታሰበ ከዛ ቀጥሎስ እግዚአብሔር ለሚወዱት ነው ለሚወዳቸው ነው የሚለው ለሚወዱት ያዘጋጀው ይላል አይደል? እግዚአብሔር ያዘጋጀው ሀገር አለ። እግዚአብሔር ያዘጋጀው ስፍራ አለ። ያ ስፍራ መገለጫው ተመልከቱት፣ አይን ያላየው ነው። የትኛው ከተማ ነው? ከተማ ጥቀሱ። ኒውዮርክ ነው? ለንደን ነው? አይን ያላየው ጆሮ ያልሰማው አልሰማ ነው? አይናችን አላየም? ቢያንስ ተቀርጦ አላየ ነው? አልመጣም? ቢያንስ የሆሊውድ ቲቪ እኛ ጋር ይሄንን በጣም ቅርብ አላደረገልን? ቢያንስ የዘመኑ ቴክኖሎጂ ጎግል ብናደርግ በቀላሉ እያንዳንዱን ከተማ ያመጣልንም? አሁን አይቶታል፣ ላይን አይቶታል፣ በቃ ጆሮም ሰምቶታል። ከዛ ቀጥሎ ደግሞ ምን ይለናል? አይን ያላየው ጆሮ ያልሰማው ብቻ አይደለም የሚለው፣ ምን ይላል ቀጥሎ? በሰው ልብ ምን ያልተባለ ያልታሰበ ነው የሚለው። እንደውም ያልታሰበ የሚለውን እንትፋው፣ ትንሽ ከፍ እናድርገው ማለት ነው። በሰው ልብ ሊታሰብ የማይችል ወደፊት ሊደርሱበት ቢችል እሱ እንዳትሉኝ ማለት ነው። ያልታሰበ ብቻ አይደለም፣ እስካሁን ያልተሳካ ብቻ አይደለም፣ ወደፊትም ዲዛይነሮች፣ አርክቴክቶች ያስቡት የማይችሉት እግዚአብሔር ብቻ አይምሮ ውስጥ ያለ ዲዛይን ውስጥ ያለ እግዚአብሔር ብቻ ያቀደውና ያዘጋጀው ከተማ አለ፣ ሀገር አለ፣ ዓለም አለ፣ የተዘጋጀ እድል አለ። እግዚአብሔር የዋጃቸውን ወደዛ ነው የሚገፋ፣ ወደዛ ነው የሚወስድ እንጂ በእምነት ወደዛኛው ዓለም ወደዚያኛው መንግስት ነው የሚያሻግር እንጂ እዚህኛው መንግስት ውስጥ ተርመጥመጡ ዋላ ነው እዚህኛው መንግስት ውስጥ አባብሉ አግዟቸው እነሱን አይደል? ማገዝ ጥሩ ነው፣ ሌላ ስራ ነው። የእግዚአብሔር መንግስት ነው እየተናገሩ ያለ፣ ሌላ ስራ ነው። መልካም ነገር በምድር ላይ እንዲመጣ የሚችሉትን ነገር ሁሉ አድርጉ፣ ይልቁንም ደግሞ የእግዚአብሔር መንግስት ተጽዕኖ እንዲበረታ አድርጉ። ሌላ መንገድ የለንም። መልካም በመናገራችን ጥሩ በማድረጋችን ብቻ አይደለም፣ የእግዚአብሔር መንግስት ጉልበት በመጨመሩ ነው ነገሮች የሚለወጡት። በጣም ብርቱ የሆነ የእግዚአብሔር ክንድ የሚሰራው በእግዚአብሔር መንግስት ነው። የእግዚአብሔር መንግስት ስራ ደግሞ ጥላው ምንድነው ስንለው፣ አይን አላየውም፣ ጆሮ አልሰማውም፣ የሰው ልብ አላሰበውም፣ የሰው ልብ ሊያስበውም አይችልም። እግዚአብሔር ግን ለሚወዱት፣ ለሚያምኑት፣ እርሱን ለሚከተሉ በልጁ በኢየሱስ ክርስቶስ ለተዋጁ ያዘጋጀዋለንም ይለን። ስለዚህ ኢየሱስ ለምን መጣ ስንል ያንን ከተማ ሊያገናኘን እንጂ ይሄን ከተማ ማየኛ ነው የተወለድንበት አይደለም? ይሄማ ምድር ትብታችን የተቀበረበት አይደለም ነው አይደለም? በእያንዳንዱ ከተማ ትብታችንን ቀብረናል። እያንዳንዱ ከተማ ውስጥ አድገናል። እያንዳንዱን ከተማ የኔ ነው እንላለን። ማሻሻል ቢቻል እንደውም ቢፈቀድልን እናሻሽላለን፣ እንሞትለታለን ማለት ነው። ግን ኢየሱስ ለእርሱ አልሞተም። ኢየሱስ ይሄን ምድር ሊዋጅ የዋጀንን እኛን በስሙ የምናምነውን ደግሞ ወደዛኛው ዓለም ለመውሰድ ነው የመጣው። ስለዚህ ኢየሱስን ባልሆነ ቦታ እንዳንፈልገው ማለት ነው፣ ባልሆነ ዓላማ ውስጥ እንዳናስገባው ማለት ነው። መንፈስ ቅዱስ ሲመጣ ግልጽ የሚያደርገው ይሄንን ነው። ዋና ስራው ይሄንን ነው ማለት ነው። ታዲያ በዚህ ዓለም ስንኖር ኢየሱስ የመጣው ይሄን ዓለም ኑሯችንን ለማሻሻል ካልሆነ ቢሻሻል፣ አሁን ምን ድረስ ቢሻሻል ትፈልጋላችሁ? ምርጫ ምን ካለ ይሄን ስለምን እንዘጋበታለን? ኢየሱስ ቢያሻሽል አሁን ይሄን ዓለም ምን ድረስ ያሻሽላል? ምን ድረስ እንጠግባለን? ለእያንዳንዳችን መኪና እንዲኖረ፣ ለእያንዳንዳችን ቤት እንዲኖረ፣ እያንዳንዳችን ደግሞ ሳንሰራ ያው ወተን ገብተን እንላ ስራውን ተውት ያደግማል ብላችሁ ካሰባችሁ ነዳጅ በነጻ ትሞላላችሁ፣ መኪና በነጻ ታሽከረክራላችሁ፣ ቤት በነጻ ይሰጣል፣ ምግብን በነጻ ይሰጣል። በቃ ኢየሱስ ይሄ ሁሉ አሻሽሏል፣ ተለውጧል ይሄ ሁሉ ማለት ነው። ስለዚህ ጠዋት ተነሳችሁ መኪና እየነዳችሁ ወጣችሁ፣ ነዳጅ ሲያልቅባችሁ ሞላችሁ፣ ከዛ በኋላ ቤታችሁ ስትሆኑ ዞር ብላችሁ መጣችሁ፣ የምትፈልጉትን በላችሁ፣ የምትፈልጉትን ጠጣችሁ፣ አትከፍሉ፣ እንድትሰሩ አትገደዱ። በቃ እዚህ ድረስ ዓለም ተሻሽላለች። ሰዋት ይሄ ነው ኢየሱስ የሚፈልገው? ይሄ ነው እኛን የሚያረካን ነገር ሊሆን ይችላል? መጽሐፍ ምንድን ነው የሚለው?
ኑ በእግዚአብሔር ደስ ይበለን አይደል ነው? በማን ደስ ይበለን? ኑ በእግዚአብሔር ደስ ይበለን ነው የሚለው። ኑ በመብላት ደስ ይበለን፣ ኑ በመኪና ደስ ይበለን፣ ኑ በቤት ደስ ይበለን፣ ኑ በከተማ ደስ ይበለን። የእግዚአብሔር ሐሳብ አይደለም። ኑ በእግዚአብሔር ምን ይበለን? ጳውሎስ ምን አለ ፊልጵስዩስ ላይ? በጌታ ደስ ይበላችሁ። ከዛ ቀጥሎስ ደግሜ ላለው አሁንም በማን ደስ ይበላችሁ? ሶስተኛስ በማን ደስ ይበላችሁ? አራተኛስ በምን ደስ ይበላችሁ? አላለም እሱ ደጋግሞ? ግን ደግሞ ቢመጣ ሌላ ሊመጣለት የሚችል ሊስት ውስጥ የለም። አስረኛ መቶኛ ቢሄድ እንኳን ሌላ ማስደሰቻ ነገር አለ ብሎ አይመጣም። መቶ ጊዜ ቢደግም መቶ ጊዜ የሚደግመው ማንን ይመስላችኋል? ኢየሱስን ነው፣ ጌታን ነው የሚደግመው። እዚህ ምድር ውስጥ ህይወት እንዳላታስቡ ተስፋ እያስቆረጥኳችሁ ነው። የወንጌል ዋና ዓላማ በተስፋ እንቆርጥ ነው። በዚህ ዓለም ተስፋ እንቆርጥ ነው። በዚህ ዓለም ምቾት ተስፋ እንቆርጥ ነው። ተስፋ የለው። እንደውም ጴጥሮስ የሚለውን ደግሞ ከፍ እናድርገው። ጴጥሮስ እንደውም በጣም ጨክኖ ነው ሊያቃጥለው ነው የፈለገ እሱ ደግሞ ማለት ነው። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 ይሄ ደግሞ ከባድ ከበድ የሚል ነው። በግልጽ የመጣ መልእክት ነው ማለት ሁለተኛ ጴጥሮስ 3 10 የጌታው ቀን ግን እንደ ሌባ ይመጣል ይልና በዚያን ቀን ሰማያት በታላቅ ድምፅ ምን ይላሉ? ከተሞች ሰማያት ስላለ ምን ችግር አለ? እኛን ከተማ እኮ አይነካም ማለት ከተሞች እኮ አላሉ ምድርን አላሉ ምኑን ነው ያለ? ሰማያት አይደለም። የሰማይን ፍጥረት በትልቅ ትኩሳት ምን ይላል? ይገልጣል። እስከዚህ ድረስ ችግር የለውም። አሁንም ሰማይ ነው ያለው፣ ከተማ መላእክትን ያሳስብ። ከዛ ቀጥሎስ ምን ይላል? ምድርም በእርሷም ላይ የተደረገው ሁሉ ምን ይላል? ይቃጠላል። ምድርም ትቃጠላለች። በምድር ላይ የተሰራው ነገር በሙሉ ምን ይላል? ይቃጠላል። እናውጃለን፣ ይቃጠላል። ማንኛውም በምድር ላይ የተሰራ የሰው ልጅ ውጤት፣ ቴክኖሎጂ በሙሉ ማለት ነው ለመቃጠል ተዘጋጅቶ የሚጠብቅ ነው። ይሄንን ታምናላችሁ? እናምናለን። ለዛ ነው የተሰደድነው። በዛ ውስጥ ጥቅም የለም እያልን አይደለም፣ ግን ለጊዜው ነው። እንኳንስ ለምን ሌላውን እንሄዳለን? ለምን ስለ መኪኖች፣ ስለ ቤቶች፣ ስለ ከተሞች መፍረስ እናወራለን? ምክንያቱም ብዙ ፈርሶ ያንዳለን። የእኛ ህይወት፣ የእኛ አካል፣ ይሄ እግዚአብሔር የሰራው የእኛ አካል ለምን የተዘጋጀ ነው? አፈር ነህና ወደ አፈር ትመለሳለህ የተባለ ነው። በቃ የተዘጋበት ነው ማለት ታትሞበታል። አቀማጥሉትም፣ የፈለጋችሁን አድርጉት፣ ፋሉትም፣ ቅሙትም፣ ተንከባከቡትም፣ እንቅፋት እንዳይመጣው ተከታተሉትም። አፈር ነህና ወዴት ትመለሳለህ? ያፈርሰዋል። እግዚአብሔር ቃሉ እየሰራ ነው። ከተሞች ለዚህ ጥፋት ቀርበው ነው ያለው፣ በግልጽ ማለት ነው። ይህ ሁሉ እንግዲህ ተመልከ፣ ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ እንደውም አትኑት ነው የሚለው። ተቃራኒ ነን ማለት ነው። ብዙ ከተማ ይሻሻል የሚሉ የሚደግሙ አሉ አይደል? እነዚህ ደግሞ ይሄ ሁሉ የሚቃጠል ስለሆነ አትኑት፣ አስቸኩሉት፣ ይምጣ ያ ቀን እያለ ነው እዚህ መጽሐፉ ያለው ማለት። አስቸኩሉት ይልና በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትኖሩ ይገባቸዋል። ስለዚህ እና ቀጥሎ ምን ይላል? ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይን ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድርን እንደ ተስፋ ቃሉ ምን እናደርጋለን? እንጠብቃለን። ሃሌሉያ፣ ክብር ለእግዚአብሔር። የእኛ ስራ ምንድን ነው? አመፅ የበዛበት ክፋት የበዛበት በአመፅ የተያዘ በክፋት የተያዘ ኢየሱስ ወደዚህ ዓለም ሲመጣ ኢየሱስንም ቢሆን የገደለ የጠላ የተወ የናቀ ያሳደደ የጣለ ይህ ዓለም ኢየሱስ እንደተናገረው እኔን ጠልተዋል ይጠላቸዋል ብሏል። ስለዚህ እንዲወደን ማቀበል የለብንም፣ እንዲወደን መድከል የለብንም፣ ማሰብም የለብንም። አታስቡት፣ ሊወዳቸው አይችልም። ኢትስ ኢምፖሲብል። ኢየሱስን ከመረጣችሁ በቃ በምርጫ ውጊያ ውስጥ ያላችሁ ማለት ነው፣ ትግል ውስጥ ያላችሁ ማለት ስራችን ምንድን ነው ታዲያ? የእግዚአብሔር መንፈስ እየመራን፣ የእግዚአብሔር ቃል እየመራን፣ የእግዚአብሔር ጸጋ ኃይል እየሆነን የሚጠፋውን ከማይጠፋውን እየለየን እንሰብካለን። የሚቃጠለውን ከማይቃጠለው እየለየን እንሰብካለን።
የከተሞች መገንባት ሊያስደስተን ይችላል፣ ኑሮን ያሻሽላል። 80 ዘመን በጭንቅ ያለ ቤት እንዳናል ይጠቅማል። ግን የዛ ፕሮፓጋንዲስቶች አይደለንም፣ ለሱ ጉዳይ አይደለም። እዚህ ስሬት ጉባኤ ሰራ ይጠራሉ። ለምንድን ነው የታጠራሉ? ይሄ ይቃጠላል። በምድር ላይ ያለውና የተሰራው ነገር በሙሉ ምድርን ጨምሮ በታላቅ ትኩሳት ቀልጦ ይጠፋል፣ ሰማይም ያልፋል። እግዚአብሔር ግን እንደ ተስፋ ቃሉ አዲስ ሰማይና አዲስ ምድርን አዘጋጅቷል። እርሱን ሊጠብቅ የተጠራ ህዝብ ነው የሚለው አይደለ? ስለዚህ ኢየሱስ ይሄንን እያወቀ የመጣም ለዚህ ዓላማ ሆኖ እያለ እንዴት ከዚህ ዓለም ሊኖር ይችላል? ሌላ ምሳሌም ደግሞ እንጨምር ማለት ነው። አንድ ሶስተኛ ምክንያት እንጨምር። ኢየሱስ ካልሄደ መንፈሱ አይመጣም። ይሄ ነገር መገናኘቱ ለምን እንደሆነ እስካሁን ድረስ ያሰባችሁበት ትጥሩ ትችላላችሁ። ኢየሱስ እኔ ካልሄድ ማን አይመጣም ብሏል? አጽናኙ ምን አይልም። ስለዚህ እኔ በህል የሚሻላችሁ ወይስ እዚህ ቆይ የሚሻላችሁ? ብትቆይ ነው የሚሻለን የሚሉትን ሰዎች የሚሻለውን እየነገርኩ ነው። ብሄድ ነው የሚሻላችሁ። ምክንያቱስ እኔ ካልሄድኩ ማን አይመጣም? መንፈሱ አይመጣም። ለምንድን ነው እንደዛ የምትል ስንል ዮሐንስ ወንጌል ምዕራፍ 7 ቁጥር 39 ተመልከቱ። የዮሐንስ ወንጌል ምዕራፍ 7 ቁጥር 39 በአንድ በዓል ቀን የተነገረ የበዓሉ መጨረሻ ቀን መልእክት ነው። የአይሁድ የዳስ በዓል ነበረ። 8 ቀን ነው የሚከበረው። መጨረሻው ቀን ላይ 8ኛው ቀን ላይ ልዩ በዓል ነው። በዛ በዓል ላይ ኢየሱስ በበዓሉ መጨረሻ ቀን ቆሞ የመጨረሻ ድምፁን ከፍ አድርጎ የተናገረው ቃል እንዲህ ይላል፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይልና፣ ይህን ግን በእርሱ የሚያምኑ ሊቀበሉ ስላላቸው ስለ መንፈስ ተናገረ ይላል። እዚህ ድረስ የምናውቀው ነው። ዛሬ የፈለጉት ሀሳብ አይደለም። ከዛ ቀጥሎ ምን ይላል? ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበርና ይላል። ይሄ ግልጽ መልእክት ነው። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበርና ማለት መንፈስ ኢየሱስ ካልከበረ መንፈስ አይወርድም ማለት ነው። ገደብ ነው ማለት ነው። መንፈሱ ሊመጣ የሚችለው ኢየሱስ ከከበረ ብቻ ነው ማለት ነው። የኢየሱስ መክበር ደግሞ ምንድን ነው ብለን ስንረዳው በዮሐንስ ወንጌል ውስጥ ሁን በሌላ መንገድ ብንተረጉመው የኢየሱስ መክበር ማለት የኢየሱስ መሞት ማለት ነው። የኢየሱስ መነሳት ማለት ነው። የኢየሱስ ወደ አብ ተመልሶ መሄድ ማለት ነው። እነዚህ ሶስቱ ነገሮች ናቸው ወደፊት የሚጠብቁት ኢየሱስ ነው። መንፈስ ቅዱስ እንዲመጣ ኢየሱስ መሞት ነበረበት። ሳይሞት ቢሄድስ? አሁን ኢየሱስ አለ አለ እኮ ኢየሱስ አለ። ሳይሞት ሳይነሳ ዝም ብሎ ቢሄድ አንዳንዶች እንደሚሰሩ ምንም ይሆን ይመስላችኋል? አንድ ቅዱስ ሰው አግኝቷል አይደል? እግዚአብሔር መንፈስ አግኝቷል አላገኘም? ስጋ ለባሽ ሁሉ መንፈሴ ለዘላለም አላኖርም ያለው እግዚአብሔር አንድ ቅዱስ ሰው አግኝቷል። መንፈሴ በእርሱ አኖራለሁ፣ የእግዚአብሔር መንፈስ በእኔ ላይ ነው ያለ ማለት ነው አይደል? የእግዚአብሔር መንፈስ በእኔ ላይ ነው፣ ወንጌልን እንድሰብክ ቀብቶኛል ያለ አንድ በእግዚአብሔር መንፈስ የተሞላ አንድ ሰው አለ። እርሱ ሳይሞት ከሄደ የእግዚአብሔር መንፈስ አንድ ሰው አግኝቷል፣ አሁን ይኖራል ማለት ነው ከእሱ ጋር አይደል? ሌላው ዓለም ምን ይሆናል ማለት ነው? አባባሉ ምንድን ነው ማለት ነው? ኢየሱስ ሳይሞት ሄደ ማለት ሌላው ዓለም ሳይዋጭ ቀረ ማለት ነው አይደል? ሌላው ዓለም የእግዚአብሔር መንፈስ የሚከተለው የኢየሱስን መዋጀት ነው ማለት ነው። ኢየሱስ ያልዋጀውን በኢየሱስ ደም ያልተዋጀን ኢየሱስ ያልሞተለትን የእግዚአብሔር መንፈስ አይፈልገውም። ምክንያቱም ወረድ ተጥሏል፣ ለጥፋት ተዘጋጅቷል። ስለዚህ የኢየሱስ መሄድና የመንፈስ ቅዱስ መምጣት የተገናኙት በዚህ ምክንያት ነው። የኢየሱስ መሄድ አንዱ ትርጉም የኢየሱስ መሞት ከሆነ ኢየሱስ ሞተ ማለት ኢየሱስ ሲሞት ነፍሱን ሰጠ ማለት ነው። ነፍሱን ሰጠ ማለት እኛን ምን አደረገን ማለት ነው? ዋጀን ማለት ነው። ዋጀን ማለት ቀጥሎ መንፈሱ ማረፍ ያገኘ ማለት ነው። ቀጥሎ የእግዚአብሔር መንፈስ በደም የተቀደሰ በደም የተዋጀ በደም የነጻ የእግዚአብሔር መንፈስ የዘላለም ማደሪያ ያደረገው አካል ያገኛል ማለት ነው። ያለዛ ሌላው ሁሉ የእግዚአብሔር መንፈስ ሊኖርበት አይችልም። የእግዚአብሔር መንፈስ የኢየሱስ ደም የቀደሰውን በኢየሱስ ደም የተዋጀውን እንጂ የለመለመ ዛፍ አይቶ እንደ ወፍ አያድርም። ይህንን እናውቃለን። ወይም ደግሞ የሆነ በረሃ ወይም ደግሞ የሆነ የለመለመ ተራራ አይቶ አይከተልም። ወይም የሆነ ደስ ያለው ሰው አይቶ አይከተልም። አንተ ደስ ይላል ቁመናህም መልክህም ውበትህም አንቺ ደስ ያለሽ ብሎ የእግዚአብሔር መንፈስ አያድርም አይደል እንዴ? የእግዚአብሔር መንፈስ እያንዳንዳችን የነበስነው ለጠላ ይሁን አይሁን
ሰውነታችን የቆሰመነ ይሁን ወይም ጥሩ ለምለም ያለ ይሁን የእግዚአብሔር መንፈስ ያየው በሁላችንም ውስጥ ይሄ የኢየሱስ ደም አለው የለውም? አይደለም ይፈልጋው? የኢየሱስ ደም ካለ እግዚአብሔር መንፈስ ያለው ነው የሚያጎላ ማለት ነው። የተዋጀው ነው ማለት ነው ማረፊያ የሚያደርገው። ልክ እንደ ወፍ ይሁን ወይም እንደ ንብ ይሁን፣ ንብ ነው እንደውም ጥሩ ምሳሌ ነው። ንብ ዝም ብላ ዛፍ ላይ ለማድረግ አትበርም አይደል? አቅሟም ደግሞ አነስ ያለ ነው። በርግጥ የምትበረው የት ለማረፍ ነው? ሁልጊዜ አበባ ላይ ለማረፍ ነው። አይተ አበባ ባለበት ዛፍ ላይ ነው የምታርፈው ማለት ነው። የእግዚአብሔር መንፈስ ሁልጊዜ ሲመጣ ወደ ዓለም ላይ የመጣው በኢየሱስ ደም የተዋጀ ሰው ህይወት ነፍስ ለማግኘት ነው የመጣው። እዛ ውስጥ ያደራል ማለት ነው። ስለዚህ ኢየሱስ ስላልከበረ መንፈስ ገና አልወረደም ማለት ጉዳዩ ኢየሱስ ስላልሞተ ኢየሱስ የመንፈስ ማደሪያ የሆነውን የሰው ልጅ ስላልዋጨ መንፈሱ ገና ለመኖር አልመጣም። ለሆነ ስራ ሊመጣ ይችላል አይደል? እናውቃለን አይደል? የእግዚአብሔር መንፈስ የሆነ ስራ ሰርቶ ይመለሳል አይደል? የሆነ ነገር ያደርጋል። ግን መጽሐፍ ለእኛ የነገረ ለሐዋርያት የነገራቸው የዮሐንስ ወንጌል ምዕራፍ 14 ላይ በግልጽ የተናገረ ዓለም የማያውቀው ያላየው ሊቀበለው የማይችል ስለሆነ አይቀበለው። ለእናንተ ግን በውስጣችሁ ምን ስለሚኖር አይደለም ከእናንተ ጋር ስላለ ታውቁታላችሁ ነው ያለ። ደግሞ እኔ አብን እለምነዋለሁ ለዘላለም ከማን ጋር የሚኖር ነው ያለ? ለዘላለም ከእናንተ ጋር በእናንተ ውስጥ የሚኖር መንፈስን ይሰጣችኋል፣ አጥና ይሰጣችኋል ነው ያለ። የዘላለም ማረፊያውን ያገኘው የእግዚአብሔር መንፈስ፣ የዘላለም ቤቱን ያገኘው የእግዚአብሔር መንፈስ ኢየሱስ ሲሞትና የኢየሱስ ደም የሰዎችን ህይወት ሲቀድስ ብቻ ነው። ይሄንን በር ለቀላሉ እንዳታዩ ማለት ነው። የመንፈስ ቅዱስ መምጣትና የኢየሱስ መሞት እንዴት እንደተገናኙ እንዳትረሱ። ሁለተኛ ሌላ ጉዳይ አለ። ትንሣኤ ኢየሱስ ሙቶ ቢቀርስ ተመሳሳይ ነው አይደል? ውጤቱ ተመሳሳይ ነው የሚሆነው። ምክንያቱም ትንሣኤው የሞቱን ያህል ይዋጃል። ትንሣኤው የሞቱን ያህል ህይወትን ይመልሳል። የትንሣኤው ጉልበት ኢየሱስን ብቻ ሳይሆን በኢየሱስ የሚያምኑትን በሙሉ ወደ ህይወት እንደሚመልስ ማረጋገጫ የተሰጠበት ነው። እግዚአብሔር ኢየሱስን ከሞት ሲያስነሳ፣ የሞትን ጣር ሲያጠፋ፣ በኢየሱስ የሚያምኑት እያንዳንዱ ሰዎችም ከዚህ የሞት ጣር እንደሚወጡ፣ ከመቃብር እንደሚወጡ፣ ኢየሱስ ወደሚፈልገውና ወደሚኖርበት ዓለም እንደሚሄዱ ዋስትና የተሰጠበት ጉልበት ነው። ይሄ ዋስትና ነው። ትንሣኤ ምንድን ነው? የህይወት ዋስትና ነው። ስለዚህ ትንሣኤን የማያምኑ ኢየሱስ ወደ አብ ቀኝ ተመልሶ መሄዱንና በአብ ቀኝ መቀመጡን የማያምኑ ሰዎች፣ ኢየሱስ ያልዋጃቸውና በደሙ ያልቀደሳቸው ሰዎች ካልተገኙ የእግዚአብሔር መንፈስ አይመጣም እዚህ። ስለዚህ ስራ ምንድን ነው ማለት ነው? ሁለት ስራ ነው የሚሰራ ማለት ነው። የማያምነውን ዓለም ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ምን ያደርጋል? ይወቅሳል። የማያምነው በማን በኩል ሆኖ? በእኛ በኩል ሆኖ፣ በእኛ ውስጥ ሆኖ፣ ከእኛ ጋር ሆኖ ይሞግታል ማለት ነው። ኃጢአት በምድር ላይ አለ፣ ጽድቅ በምድር ላይ እየተሰበከ ነው፣ ፍርድ ይሄንን የሰው ልጅ እየጠበቀው ነው ብሎ ይሰብካል በወንጌል። በእኛ ውስጥ ሆኖ ለማያምነው ወቀሳ ነው፣ ለእኛ ደግሞ ምንድን ነው ማለት ነው? ማጽናናት ነው፣ ኃይል ነው ማለት ነው። ስራ እየሰራ ነው ማለት ነው። ይሄንን ስራ የሚሰራበት ቦታ ነው ያገኘ ማለት ነው። የኢየሱስ ደም ማለት የኢየሱስ ሞት ማለት ለመንፈስ ቅዱስ ይሄንን በር ነው የከፈተ ማለት ነው። ስለዚህ ኢየሱስ ይህን አይነት ልዩነት በዓለምና በእኛ በጣም በጣም በጠበበ መንገድ ብንረዳው በልጅና በእናት በአባትና በልጅ በእህትና በወንድም መካከል ሳይቀር ይህንን ሰይፍ አስገብቶ ነው የሄደው። ይሄ ግልጽ ነው። ሰይፍ ልጥል ነው የመጣው። አባትና ልጅን ልለያይ ነው የመጣው አይደል? ያለን በግልጽ በቃ ይለያል ማለት ነው። ሌላ መንገድ ከፍቶ ነው የመጣው። ያንን መንገድ የመረጠ ሰው አባቱን ይተዋል ማለት ነው። የግድ ነው ማለት ነው ያለ። ስለዚህ ይህንን ነገር በግልጽ ይዞ ከመጣ ይሄንን ነገር አድርጎ ዋጅቶን ከሄደ ወደ ስፍራው ከተመለሰ ለእኛ ደግሞ መጥቶ እንደሚወስድና ከእሱ ጋር እንደሚያኖረን ተስፋ ከሰጠን ቆይታችን እንዴት ነው? ስንት ዓመት ለመቆየት ፈልጋቸዋል? ይጠይማ እንደ ቆይታችን ሊሰጠን ጊዜ ስንት ዓመት መቆየት ይፈልጋለ? አሁን ጳውሎስ ስንት አስታውሱታላቸዋል። ብሄድ ይሻለኛል ብቻ ነው ያለው። ሌላም ቃል ተጠቅሟል መሰለኛል። ከሁሉ የሚሻለው ነው ግን እሱ ውስጥ ምንድን ነው ያለ? እናፍቃለሁ ብሏል። ብሄድ ነው የምናፍቀው። የምናፍቀው ደግሞ እዚህ ካለው ምን ያለ ነው? የተሻለ ነው። ከእሱ ጋር መኖር ነው የተሻለ አለ። የበለጠው ያ ነው። የተሻለ የሚለው ቃል በአማርኛ ዘቤስት ማለት ነው። በእንትኑ ተረዱት ማለት ነው። በእንግሊዝኛው ቤስት የሚባለው ምርጡ እሱ ነው። ለምን የተሻለ ነው? ምርጡ እሱ ነው። ዋናው እሱ ነው።
ስለዚህ ዋናውን የናፈቁ ነው ወደ ዋናው እየተዘረጋው ነው አለ መቼንት እየፈልጋል ባ እንዴ ዛሬስ ቢሆን አሁንስ ቢሆን ይላል አይደል ይሄ ያለው አለ ነው ይሄ ልብ ያለው አለ ቃሉ እኮ ካለም አይደላችሁ እኔ ካለም እንዳይደለሁ አለና ኢየሱስ ወደ አብ መሄድ ናፍቆ ነበር አይደል ያው ደግሞ በሚያስጨንቅ በር ውስጥ ማለት ነው በመስቀል ውስጥ አልፎ ማለት ነው ሄዷል አይደል ወደ አክብሮት ሄዷል ለኛ ደግሞ በጣም የተገለጠ በር ነው የተከፈተልን ኢየሱስ ወደ አለበት መሄድ እናፈቃለን እንፈልጋለን አላውቅም የእግዚአብሔር መንፈስ እንጂ ሰው ሊያስገድድ አይችልም ይሄን ማለት የእግዚአብሔር መንፈስ ነው ነገሮችን የሚገልጥ ማለት እግዚአብሔር ናፍቆትን ይጨምርልን አሜን እግዚአብሔር እምነትን ይጨምርልን አሜን እግዚአብሔር በቃሉ መቆምን ይጨምርልን አሜን እግዚአብሔር ወደ ኢየሱስ መሄድ ከምንም ነገር የበለጠ መሆኑን በግልጽ በልባችን ላይ ይሄንን እውነት ያጥሙ አሜን ያ የታሰርንበታል እኔ ሁልጊዜ ይሄንን ሳስበው ሎጥን ነው ሁሌ ትዝ የሚለኝ ማለት ነው ሎጥን ታስተውሳላችሁ ምራፍ 19 ዘፍጥረት ላይ ውጣ ሲባል መላእክት ምን ይያረኩት ነበር ያስቸኩሉት ነበር ይላል አንብቡት ማለት መልሰን አራባክ ውጣ እሳቱ እየመጣ ነው ባክ ውጣ ይላል ሌሊት ሙሉ ሲነጋገርኩ አድረው ጧት እሳቱ በሚዘንበት በሚጨምርበት ሰዓት ላይ ሎጥን ውጣ ቢሉት እንዲያለ አንዴ የቃ ይላል አንዴ ልጆቼ ይላል አንዴ አክስቴ አቦቴ ይላል ሌሊት እኮ ተነግሮታል ይሄ ነገር የብስቶችን የልጆችን ባሎችን ቢሆን መውጣት ከፈለኩ ነገር ታውራው ያው ሁሉ ተዘሲዘጋጃ አብሮ ጧት ውጣ ሲለው መልከስ ከጀመረ ከዛ በኋላ የእግዚአብሔር መልአክ ያስቸኩሉት ጀመረ ይላል ውጣ ብለው ያጣጥፉት ጀመረ እሳት እየመጣ ነው ውጣ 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 ያስቸኩሉት ሎጥ ግን አልወጣም በጣም በሚያስገርም መንገድ ግን መጻፉን ሄዳችሁ አንብቡ ተመልሳችሁ የእግዚአብሔር መልአክ ሎጥን ይዘው አንጠልጥለው ከከተማው ውጭ ወጣሉት በጣም ነው ይገርመኝ ማለት ነው ታሪኩ በጣም ይገርም ምን ያደረገ ነው ሲል ቃል ያነሳ ነበር እየሰማ ማለት እሳት ሲመጣ መላእክት ቆይ ያስቆሩ ውጣ ያሉት ቃ ይሄ ነገር ብቋጥር ይሄን ይያ ባረግ ይያ ላይ መስለኝ ዝንቅ ይያቋጥር ማለት ነው የሚቀጠል ከተማ እኮ ነው እና መጽሐፉ ያስቸኩሉት ነበር ሲል ስከተለው ቸኩሎ ሰምቷቸው የሚወጣ መስሎኝ ነበር ግን አልቻለም ከዛ በኋላ አንጠልጥለው ወስዶ ከከተማው ውጭ ጣሉት ሲል ይሳም እግዚአብሔር ባይኑ ይተርፍ ነበር ይሄ አይተሰም እኛም እንዲሁ እየተልከሰከስን ያለ ነው ማለት ነው አስቡት ይሁን ምናነሰው ነገር አለ ምናነሰው ነገር አለ ግን እግዚአብሔር አንድ ቀን አንጠልጥሎ ወስዶ ይጥለና ማለት አሜን እግዚአብሔር እንዴት እንደሚራራልን ተመልከቱ እንዴት እንደሚያስብን ተመልከቱ ኢየሱስ እዛ ቁጭ ብሎ ሊረሳን ይችላል እንዴ ምን ስራ ነው ያለው እዛ ቁጭ ብሎ እኛን አይደል የሚያስተውል መቼ ይሆን የሚመጡልኝ እነዚህ በእኔ ያመኑት እነዛ ምድር ላይ የዘመሩ በዛ መከራ ውስጥ እያለፉ ያሉት እነዛ እየተሰደዱ ያሉት ምናምን የሚባሉት መቼ ይሆን የሚመጡልኝ ይዋጃቸው መቼ ይሆን የሚመጡልኝ በዚህ ሞልተው ከወንድሞቻቸውና ከእህቶቻቸው ጋር ሃሌሉያ ሲሉ መቼ ይሆን የማያጡ የኢየሱስን አቆጥቁ ነው እኛ ለንቆይ ብንልም አይችልም ግራቪቲ ወደዛ ነው የሚሰበው ማለት ነው ያ ነው ኃይል ያለው ማለት ጉልበት ያለው በሱ ላይ ተስፋ ነው ማለት ቢዘገይም እግዚአብሔር ግን አይቀርም አሜን ክብር ለእግዚአብሔር ይሁን አሜን ታዲያ እዚህ ምድር ላይ ቆይታችን ምን ስንቃለን ስንል ደቆዚም ቢሆን ችግር የለው ስንት አመት መኖር ትፈልጋላችሁ 15 20 30 80 70 160 170 አሁን ሪከርድ ነው በ20 ነው ማለት ሪከርድ ነው እግዚአብሔር ያድላችሁ ከሆነ ችግር የለም ከፈለጋችሁት ማለት ግን መርገም ደግሞ እንዳይሆንባችሁ ተጠንቀቁ እግዚአብሔር 120 ይስጣችሁ ስላችሁ ዲ ወደ ኢየሱስ ላይ እንደኔ እየፈለኩ አንተ 100 ያድረኛል አራን ቆይም እንዴት ነው ምትሉ ካላችሁ ደግሞ ያድርግላችሁ የተሻለውን ያድርግላችሁ አሜን ምን ያስፈልገናል ስንል እኔ እነዚህ ለየው ዝም ብዬ ልስት ላርጋቸው ማለት አንደኛው ጴጥሮስ የሚነግረን ፍለጋውን ትቶላችሁ ሄዷል ይላል አንደኛ ጴጥሮስ ላይ በጣም በሚገርም መንገድ የተጻፈ ነው ይሄ አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ፍለጋውን ትቶላችሁ ሄዷል ፊል ምንድነው ፍለጋው ስንል አጠገቡ ያለው ሌላ አይደለም መከራ ስለናንተ መከራ ተቀብሏል መከራ ተቀብሎ ደግሞ ይሄንን መከራ በመቀበል እሱን እንድትከተሉት ፍለጋው ፍለጋ ምንድነው ዱካ አይደል አሻራ ማለት አሻራውን ትቶላችሁ ይሄዳል ኢየሱስን ስንፈልገው አሻራው ምንድነው መከራ አይደል መስቀል ነው መስቀል የሱ አሻራ ትቶት ይሄደው አሻራ ደግሞ እኛ ህይወት ላይ የሚጣጣ ምንድነው አሻራ ማለት ነው ጳውሎስ ምንድነው ያለው አሁን የኢየሱስ መስቀል ለጋይ ስለተሸከመ ማንንም አደክመኝ
ማያልክ በይ በቃ። ከዚህ በኋላ ብጨቀጭቁኝም የኢየሱስን አሻራት አጥሞብኛል፣ ማንም ያደግመኝ አይችልም፣ በቃ ጉልበቴ ነው እሱ አሻራው። ስለዚህ ችግር የለም። ዓለም ትሰብሰብ ትወስን፣ ውሳኔዋን ስንሰማ ይሄም አለ አንልም። እኛ ሰምተናል አውቀናል፣ የዓለም ክፋት እንዲህም አለ እንደ አንልም። አዲስ ምስጢር እየተገለጠልን አይደለም። ምንም ትታጠቅ ምንም ትስበቅ እንዴትም ታስፈራራ እናውቃታለን። ዓለም ኢየሱስ ምንድን ነው ያለ? አይዟችሁ እኔ ዓለምን ምን እያለ አሸንፊያለሁ። ስለዚህ የአሸናፊው ልጆች ነን። ወደፊት የኢየሱስ አሻራ፣ የኢየሱስ መስቀል፣ የኢየሱስ መከራ፣ የኢየሱስ ደም ጉልበት ሆኖን እንደተዋጀ ህዝብ እየገሰገስን ሃሌሉያ እያልን በልቅሶ ከተማ ምን ዞር እንጂ ካልቃሾች ጋር የምናለቅስ አይደለም። ለዛ አልተጠራንም። አታልቅሱ ማለት በቃ ምንም ይምጣ አታልቅሱ። ለኢየሱስ ክብር እንቆማለን። አሜን። ሰዎች ሁሉ ኢየሱስን ሲያውቁት እንዴት እንደሚለወጡ እናውቃለን። ሰዎች ሁሉ ኢየሱስ የሞተለትን ሰው በኢየሱስ ደም የተዋጀን ሰው ያቅፋሉ፣ ይደግፋሉ፣ ይስማሉ፣ ይቀበላሉ እንጂ እንደማይገፉ እናውቃለን። የመከፋፋል፣ የመገዳደል፣ ደም የመፋሰስ፣ የጦርነት ምንጩ ኢየሱስን አለማወቅ እንደሆነ ተረድተናል። በቃ ሌላ ነገር የለን። አዋጅ ጦርን የሚሽር ለዘላለም ጦርነትን የሚሽር እግዚአብሔር ብቻ ነው። የዘላለም እረፍት የሚያገኝ ኢየሱስን ያገኘ ሰው ብቻ ነው። ኢየሱስን ያገኘ ሰው ለዘላለም ሰይፉን መልሶ ላይ ያነሳው ጥሎታል። በቃ ከዛ በኋላ ዱላ ያነሳ ቢመታ አንስቶ ሌላ ጓደኛው ቢመታው እንኳን የኔን ዱላ አንስተን የመታኝ ብሎ ተመልሶ እንኳን ሪያክት አያደርግም። ይህስ እቀበላለሁ ችግር የለም ጥለነዋል። ስለዚህ እግዚአብሔር አሳርፎናል። መንገዱ ፍለጋው እንድንከተል አትሞብናል። ሁለተኛው ይህን ዓለም ለመዋጋት ለመታገል የምንችልበት እምነት ሰጥቶናል። ምን ሰጥቶናል? እምነት። አንደኛ ዮሐንስ ምዕራፍ 5 የሚለውን ታስታውሳላችሁ። ኢየሱስ እርሱ የእግዚአብሔር ልጅ ነው ብሎ የሚያምን ሰው እርሱ ማንን አሸንፎ ነው የሚለው? ዓለምን አሸንፎ ነው። ኢየሱስ የእግዚአብሔር ልጅ እንደሆነ የምታምኑ ሰዎች ዓለምን አሸንፋቸዋል። ይሄንን አውጁት ማለት ዓለምን አሸንፍ ያለው ብላችሁ አውጁ። የምታውጁት ደግሞ ኢየሱስ የእግዚአብሔር ልጅ እንደሆነ በማመኔ በእምነቴ እንጂ በጉልበቴ አይደለም፣ በጥበቤም አይደለም፣ በጦርነቴም አይደለም፣ በትግሌም አይደለም፣ በእውቀቴም አይደለም፣ በፕሮፓጋንዳም አይደለም፣ ደግሞ ኢሉዥንም አይደለም፣ ዝም ብሎ የመጣ የሚመስል ነገርም አይደለም። ኢየሱስ የእግዚአብሔር ልጅ ነው። ኢየሱስ ሞቷል። ኢየሱስ ዋጅቶኛል። ኢየሱስ ተነስቷል። ኢየሱስ ወደ አብ ያርጓል። ኢየሱስ መንፈሱን ወደ እኔ ልኳል፣ በእኔ ውስጥ አኑሯል። ኢየሱስ ውስጥ የእግዚአብሔር ልጅ እንደሆነ በእግዚአብሔር መንፈስ አምኛለሁ። ይሄ እምነቴ ደግሞ ዓለምን ለማሸነፍ ጉልበት ሆኖኛል። ይሄ ነው ዋናው ማለት ነው። ባለፈው እኔ ሲደበድብ እሱ ነበረ በመሀል የገባ ቢገባ ምን ያደርገኝ ይመስላል? እሱና አፍንጫውን ያሉት ማለት ነው። እና ጎረምሳ ነው፣ የሰለጠነ ነው፣ በደንብ ቦክስ የሰለጠነ ነው። ሰልጥኖ ነው የመጣ ማለት ነው። አራምጭ ከዛ እኔን አፍንጫዬ ሊለኝ ሲል ሱራፌል ውትድርና ሰልጥናለች ተወረ ወረና መታ ሲገባ እሱን አፍንጫውን አለ። ከዛ እሱ ደማ ማለት ነው። ያንን እንኳን መቀበል አንችልም። ተመልከቱት። ግን ያን ቀን የፈለገው ደሙን አዝርቶ ጎኑ የተነካው ጎኑ ተነክቶ ደሙን አትስቶ በቃ ከዛ ወጥተን ከተማ ውስጥ ምን እናደርግ ነበር? ከተማ ደግሞ ሆቴል ገባንና ሻይ መጠጣት ጀመር። ምንም የለም። ከዛ ሰብስቦ ደግሞ ፖሊስ መናኸሪያ ውስጥ ፖሊስ ጣቢያ ደግሞ ሲያስገባን ፖሊስ ጣቢያ ደግሞ አንዱ ቤንድ የመጣና ኢየሱስ ያድናል ማለት ጀመር። የሱ አሌሉ ያመን። ከዛ እርሱ በጣም የተገረምኩበት ማለት ነው መቶ አስራውድ 11ም 12ኛ ጊዜ ነው ያለ። ከአስር ጊዜ በላይ እዛ ጣቢያ ታስሯል። ወንጌል ሲመሰክር እያገኙ ያስገቡታል። ከዛ ፖሊሱ ሲደበድበው ኢየሱስ ያድናል። አንተ አንድ ቀን ወደ ጣቢያ ተወስዶ አዛዡ እየደበደበው እየመታኝ ያለው ለምን እንደሆነ አውቃለሁ። አንተም አንድ ቀን ለዚህ ስንት መታለህ? ኢየሱስ ያድናል። ከዛ አስገባና መጣው እኛ ጋር። በጣም የተገረሙበት ነገር እኔ አሞኝ ነበረ፣ አልሰማም ማለት ነው፣ ተኝቻለሁ። ከዛ እነሱ ራሴን እያዳመጡ ሌሎችን እያዳመጡ ሰውየው ለምንድን ነው እዚህ የመጣችሁ? ለምን እኔ የታሰራችሁ? አለ ወንጌል ስንሰብክ አግኝተው ነው ያሰሩ። የስ አለ
እንደማለት ነው። ተነስቶ ዙራፌልን ባያንም ማን ነበር ደሞ ሊለን ተነስቶ ያቀፈይ ስማቸው ለየት ያቀፈ ነው አንዴ ሌሎች ወንድሞች ደግሞ በዚህ ምክንያት ሲያገኙ አፉ የሚስም ማለት ነው የሚደሰም አልተናገረም እኮ ምንድን ነው ይሄን የሚያደርግ ኢየሱስ የእግዚአብሔር ልጅ እንደሆነ ማመን ወረ የሰየ ነው የሁሉ የመከራ ድልድይ ያሻገረው ይሄ ነው ስለዚህ ኢየሱስ የእግዚአብሔር ልጅ እንደሆነ አምነናል አሜን የእግዚአብሔር መንፈስ ሥራ ላይ አሜን የማን መንፈስ ሥራ ላይ እግዚአብሔር መንፈስ ሥራ ላይ አሜን በፈለገው መንገድ ሄዳችሁ ሊስት ውስጥ ታሪክ ውስጥ ብታነቡ ገናና ሰዎች እንዴት እንዳለቁ የጋናና ሰዎች መጨረሻ ሊስት ምን እንደሆነ ታውቃላችሁ ማለት ይያንዳሉ ነጋዳፊ ነው ያለው ነዛባን ነው ደሞ ኢራቅ ኢራቅ እየልቀሰ ይያሉ ዛዳ ጋዳፊ እንዴት እንደተሰናበቱ አያያቸዋል ከጉርጓም ትላልቆች እኮ ናቸው ቀላል ሰዎች አይደሉም ሄደዋል ሌሎችንም የአሜሪካን ፕሬዝዳንቶች ይሄው ሊስት አለ አይሞቱ እነዚህ ሰዎች ለዘላለም ይኖራሉ ብለን እናስባቸው ልንጠራጠራቸው ምን ፈልጋቸው ሰዎች መሬት ነና ወደ መሬት መለሳለ የሚለው ምን ሏቸዋል ወስዷቸዋል ስለዚህ በወንጌል በዚህ ዓለም ላይ ተስፋ ቆረጡ ለዘላለም አትኖሩ ብሎ መስበክ ሞኝነት ይመስላል ግን ብዙ ጊዜ ነው ደጋግሜ ሞክሬው የሚሰራው ሰዎች በዓለም ላይ ተስፋ እንዲቆርጡ ዓለም የሚቃጠል የሚሞት መሆኑን ማሳወቅ ብቻ በቂ አይደለም ሌላ መንገድ መቀየስ አለበት እርሱም አሁን እናይና ጨርስበታለሁ ማለት ይሄን ዓለም ለመተው ምን ቢሰጣቸው ተዋላችሁ ወይ ምን ቢሰጠነ ምን ተው ይመስላችኋል ብንሰበክ እንትሩ ይመስላችኋል እንደዛ ታስባላችሁ ኢትስ ኢምፖሲብል ማለት ነው ኦሬዲ ለምንድን ነው የሚሆነው እኛ ራሳችን የወደቀው ዓለም አካል ነን አይደል የእግዚአብሔር መንፈስ ገብቶብን ነው እንጂ እኮ የእግዚአብሔር ምነት ገብቶብን የእግዚአብሔር ቃል ገብቶብን ነው እንጂ እኮ የህይወት ቃል ወደኛ ስለመጣ ነው እንጂ እኛ ራሳችን እኮ የወደቀው አካል የሞተው አካል ነው ሪጀነሬት አድርገን ነው እንጂ ሌላ ነው ማለት ነው የሞተው ምንድነው ማንንም በክርስቶስ ቢሆን አዲስ ፍጥረት ነው አይደል ተባለ ማንንም በክርስቶስ ቢሆን አዲስ ፍጥረት ነው ማለት በክርስቶስ መሆን ሰውን ወደ አዲስ ፍጥረት ነው ይቀየራል ማለት ነው ወደ ሌላ ሰውነት ይፈጠራል ማለት ነው እንደገና ሪጀነሬት ያደርጋል ማለት ነው እኛ ለዛው አካል ስለነበር በስብከት አይሆንም ስለዚህ ምንድነው ያለው የተሻለ ነገር ሲባል ይሄንን ዓለም ክፋቱን ከማሳየትና ከመስበክ ተውት ብሎ ከማስፈራራትም ከማባበልም ይልቅ እግዚአብሔር ያዘጋጀውን ዓለም ማሳየት ነው ጉልበት ያለው ለምሳሌ ኢየሱስ እዚህ መኖር አልፈልግም በጭራሽ አልኖርም ያለው እሄዳለሁ በየትኛው መንገድ ብዬ ወደ አብ እሄዳለሁ ያለው ለምን ይመስላችኋል? እ? ያንን ስለሚያውቅ ነው በአብ ዘንድ ያለውን ክብር ስለሚያውቅ ነው የመጨረሻ ጸሎቱ ምንድነው? እኔ የሰጠኸኝን ሥራ በሙሉ ፈጽሜ በመድር ላይ ምን አለው? ከዛ ቀጥሎስ አንተ ዓለም ሳይፈጠር በአንተ ዘንድ በነበረ ክብር ምን አድርገህ? ስለዚህ ኢየሱስ በመስቀል በሚያልፍበት ሰዓት ከፊት ለፊቱ የሚያየው ከመስቀሉ ባሻገር የሚያየው የሚያልፍበት መንገድ መራራ ጉዞ ተሻግሮ የሚያየው ምንድነው? ዓለም ሳይፈጠር ከአብ ጋር በአብ ዘንድ የነበረውን ክብር ነው የሚያየው። ስለዚህ ኢየሱስ ያለው ወደ ክብሩ ነው ማለት ነው። እኛን ትንሹን ነገር ማጣል እንድንችል ሁሉ ጊዜ ጣለው ከመጠጥ ትልቁን ነገር ማሳየት ይችላል። ልጅንም እንደዚህ በቀላሉ ምሳሌ ማየት ይችላል። ልጅን አንድ ንጋ ጣለው ከመትሉት እርሱን ይስባል የተሻለ ነው የምትሉትን ሌላ ጋር ተሳዩት ምን ያደርጋል ያን ጥሎ ይመጣል በዚህ መንገድ አይደለም እሱ ለልጁ መታለል ነው ለልጁ መሞኘት ነው ለኛ ግን ዓለምን የምንተውበት ጉልበት የኛ ውሳኔ አይደለም የኛ ብቃት አይደለም የኛ ጥበብ አይደለም የኛ ማስተዋል አይደለም እግዚአብሔር ለኛ ያዘጋጀው አይን ያላየው ጆሮ ያልሰማው በሰው ልብ ያልታሰበ የእግዚአብሔር መንፈስ ዛሬ ኢየሱስን ያከበረ የገለጠው የሰበከው ያለው እግዚአብሔር ለሚወዱት ያዘጋጀው ዓለም አለ። አሜን። ያንን ዓለም ደግመን ደጋግመን በሰበክነው ቁጥር ያንን ዓለም መናፈቅ ይመጣል። ያንን ዓለም የእግዚአብሔር መንፈስ በቃሉ የእግዚአብሔር መንፈስ በዘጋው የእግዚአብሔር መንፈስ ባሰራራቱ ያሳየን በሄደ ቁጥር
በልባችን ላይ ሰፊ ቦታ ያገኘ የሚመጣው የእግዚአብሔር የዘላለም ቦታ ይሆናል፣ ያስና ይሆናል። ስለዚህ ለአብ ናፍቆት ይኖረናል፣ ለወልድ ናፍቆት ይኖረናል፣ ወደ አብ መሄድ ወደ ኢየሱስ መሄድ ናፍቆት ይኖረናል፣ ወደ ዘላለም ስፍራችን መሄድ ናፍቆት ይኖረናል። የዚህን ዓለም ገመድ ሰንሰለቱን የሚቆርጠው የጌታ ፍቅር ነው ማለት ነው። አሜን። ጌታን ማመን ነው ማለት ነው። የእግዚአብሔር ቃል ነው ማለት ነው። ያንኛውን ማየት ነው ማለት ነው። ስለዚህ ፍቺ እንድንፈጽም ከዚህ ጋር ያለንን ፍቅር እንድንቀንስ ብቻ ሳይሆን ለዘላለም እንዲጠፋ መተው እንድንችል እናንተ ከዓለም እኔ እንዳይደለው እናንተም ከዓለም አይደላችሁም ያለው የኢየሱስ ቃል በእርግጥም በሕይወታችን ላይ ጉልበት እንዲያገኝ ማየት ያለብን ከዓለም ያልሆነውን ኢየሱስን ከዓለም ያልሆነው ኢየሱስ ያለበትን ቦታ ነው ማለት ነው። ይሄንን ስናይ የተዘጋጀልን ስናይ የእግዚአብሔር መንፈስ ይሄንን ካሳየን ጉልበት አገኘን ማለት ነው። ስለዚህ ክብር ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን፣ እግዚአብሔርን እናከብራለን። ኢየሱስ ወደዚህ ዓለም የመጣው በዚህ ዓለም ለመኖር አይደለም፣ ይሄን ዓለም ለማሻሻልም አይደለም። ይህ ዓለም የተሻለ የሚሆንበት እድል የለውም። ይህ ዓለም የመጥፋት የሚዋጁት ደግሞ የመዋጀት ነው ያለባቸው። ስለዚህ ከመጥፋት ቀን ከመቃጠል ቀን በፊት ግን የመዋጀት ወንጌል እየተሰበከ ነው፣ የመዳን ወንጌል እየተሰበከ ነው። ይህ ወንጌል ለጥፋት የተዘጋጀው ዓለም ከመቃጠሉ ከመጥፋቱ በፊት ወንጌሉን ሰምታችሁ የሕይወትን ቃል ሰምታችሁ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ አምናችሁ አምልጡ የሚል አዋጅ ነው። ሌላ ነገር የለም፣ በግልጽ ነው። ይሄ ዓለም እንደሚጠፋና እንደሚቃጠል በግልጽ የተነገረ ስለሆነ ለፍርድ የተጠበቀ ይሄንን አንደብቅም። ያ የመቃጠል ቀን እስኪመጣ ድረስ ግን እኛ ለምህረት ምህረትን የተቀበል ምህረትን የምናውጅ ሌላው ደግሞ ምህረትን እንዲሰማና አምኖ በኢየሱስ የዘላለም ሕይወትን አግኝቶ ከዚህ ፍርድ እንዲያመልጥ የምናውጅ ነን ማለት ነው። እግዚአብሔርን እናከብራለን።